على كامفليت فيشيغا اي بزو قوانقا سلمچ هلا يا نفكر ويي ويي كوندوم ستين ستي عند 9 ارغوار عند 9 ايو ستي ابا هيو ليني وند ماشين بيون يتسبر سلك يازاچن سيت اندا تافكر اسكي زاري بنورمال مال كيل كرابلناچونا بدم يوينغ باونت يوينغ جورو ستونيال جمبار ستونيال دمس ستونيال كسي بلاي من من ياسفر لغنيال يا أفالغو ني ساعتا چلاي درسنال يه بمسلو لاي يمت ملكتوت يا أربا سبات تانت تأمبل تاداگي كاساد دگو أنات بيتو أمانو هيلو هسبيتال حملي سبات تكن ككأنو سدس ساعت اندو تال تملسن ማአከሉም ለጣቢያችን እንደገለጸው ይህ ታካሚ ታካሚ ከመሆኑን ባሻገር ጧት ጧት አልነቀ ያሉ ታካሚዎችን አስካሁን ተኝተሃል በሚል ጩኸት ያነቃ እንደነበርም ጎን ለጎን ገልጾልናል ይህን ታዳጊ መንገል ላይ ሲጮህ ወይ ሲራመድ ያየ ማንኛውም ግለሰብ ለጣቢያችን ጥቆማውን ካደረሰ ወረታውን እንከፍላለን ይላል ሆስፒታሉ አንደኛ ምእመኑን በአር ነገር ሶፍት ነገር የምታበሉ ነብይ ነን ባዮች ያስማጋት ምን ጣፍስር ይው ብር ተበተነ በቀለ ያላችሁ ምእመኑን የምታጃጅሉ ማንዶንሽ ታቀያለሽ ጀርዋል ቸርች ውስጥ ባንክ ቡክ ይዛችሁ መታችሁ የምታጸልዩ 100% ሆነ ቸርች ባይብል ነው ተይዞ የሚመጣው ባንክ ቡክ እና ኤቲኤም ባንክ ቤት ነው የሚወሰደው እሺ ፓስፖርት ይዛችሁ የምትመጡ ሰዎች ለተይዱ እኮ ያዚልና እህ አሁን ወንድማችን አሁን ምንድነው አሁን ያሁን እስቲ እኔ እን ታስረጂን ዲዛይነር ካለሽ ነይ ብቅ በይ እስቲ ምን ድንኳን ተጥሎበት ነው ልጁ ላይ ምንድነው እዚህ ስታውን ሰው ነው የሚያስተናግደው ሌላ አላማ አለው ለሆነ ሚሽን ተፈልጎ ነው ምን ለበሰ ነው የሚባለው ምንድነው ያሁን እሺ ምንድነው እኔ ግር የሚለኝ ነገር ቢኖር ይሄ ብቻ ነው በቃ አሁን እዚህ ጋር አንዳንድ ነገሮች ይነሳሉ የዲዛይነሮች ራይት አለ ምንድነው የክሬቲቪቲ ራይት ማለት ፈጠራ መብትን ማንንም አልከለከለም ህዝብ አክብር ኢትዮጵያዊ ማህበረሰብ ምንድነው እሴቱ እምነቱ ምንድነው ጨዋነቱ ምንድነው የማይነካበት ነገሩ ምንድነው የማይታለፈው መስመሩ ምንድነው ይሄ አሁን ምንድነው ዲዛይን አያሳዝናችሁም ልጅ እንዴ ምንድነው አሁን ይሄ ልጅ አሁን እንደዚህ አርጎ ልብሱ ማዘሩ ባዩት ምን ይላሉ ምንድነው ያለበሱብኝ ልጅ እንድንኳን የጣሉበት ይላሉ እኮ እንዴ ኢትዮጵያ የትኛው ብሔረሰብ ውስጥ እንዲህ ሲለብሳታችሁ ታውቃላችሁ ወንድ ልጅ እንዲህ ሲንከረፈፍ ድንኳን ተጥሎ በታይታችሁ ነው ሰምታችሁ ታውቃላችሁ ወንድ ልጅ ቆፍጠን ነው የሚለው አባቶች ጋቢ ጣል ያደርጋሉ ግፋቢ ሄሎ የኔ ፍቅር ወይ ወይ
كوندوم ستين ستي ابا كوندوم ستين لا دار سنتي بقال انا سنتي بقال لا دار ابا سنتي بقال አንድ ሁለት ይበቃናል እንዴ ነው ፍቅር አንድ 9 ያርገው አረ አንድ 9 ያዩ እስቲ አባት አዎ አንድ 9 ያሻለል እኔ ፍቅር ዛሬማ በቃ አዳር ነው ዱቄት ነው ማረጅ ፖስት ፒል መጀመሪያ በፖስት ፒል ሻል አይ ኮንዶም ይሻለናል ዱቄት ቃ የምን ቃና ግን አሪፍ ነው የምን ቃና አሪፍ ነው አባ የሙዝ የፓፓዬ የማንጎ ሻል የሙዝ ሙዙ ማኔ ጋር አይደል እንዴ ማን ነው ብቻ እሺ በቃ አንዱ ልምረጥ አር እሺ እንኳን ለማንኛውም አባ ፍራንክ ነው ታገ ቪዲዮ ይሰራል ይመሻባል ጋይስ ዛሬ ፍቅሪዝም ነው ፕራንክ ምናደርገው ከኔ ጋር ነው እስቲ ፍቅሪዝም ሄሎ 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 አቢ ሰላም ነው አለምስከን የፍቅሪዝም ስልክ ነው? አው ላይቭ ላይ ምናምን ያያየነ ነበርና እሺ አንተ ምታወራቸው ምናምን ነገሮች በቃ አሪፍ ናቸው ማለት ፖዚቲቭ ነገሮች ናቸው አይሰማም? ይሰማል ይሰማል ወንድም ያምጽክናለህ በጣም ቃኛ ተመችቶናል ምናምን እና አብይ አህመድ ጀርመን ሀገር ምናምን ያልከው ነገር እ? እ? ወደድከው? በጣም በጣም ሄሎ አመሰግናለሁ እና አዲስ አበባ ላይ አለ ያው? አዎ እኔ አዲስ አበባ እና መቀላቀል ፈልጌ ነው የእናንተን እምነት ማለት ነው። በጣም ደስ ይላል ቅዳሜ ጧት ደውልልና አብረን አንዳንድ ነገር እናደርጋለን ቅዳሜ ጧት። ቅዳሜ ጧት ሰብሰብ ብለን ነው ቅዳሜ ጧት ደውልና ሰብሰብ ብለን እናወራለን። መስፈርቶቹ ግን ምንድን ናቸው? እ? መስፈርቶቹ? ያ ፍላጎት ብቻ ነው ሌላ ነገር የለም። እውነት? ያንተ ፍላጎት ብቻ ነው። በቃ ይሁን አንተ የምታወራቸው ነገሮች በጣም ግርም ነው የሚለው በቃ ፖዚቲቭ ቲንከር ነው በቃ ሰዎች አሁን ይሄን ነገር ነው ያጡት ገብቷል? እግዚአብሔር ያመሰግናለሁ እንግዲህ አንተ ፍቃደኛ ከሆነ ኮደኛ ቅዳሜ ጧት ደውልና እናንጠብቃለን። ኦኬ ግን እንዴት ነው ማለት ምን ያህል ብር ነው የምከፍሉኝ? ምን ያህል ብር ነው መከፍሉኝ ማለት ብር አለው ምናም ነገር ስለታወልኩኝ አሁን ደሞ ነው ችግር ላይ ስለሆንኩኝ ተመቸሽ? አንተ መጣም እንደዚህ? አይ እኔ ከስሮ መፈልጓል አልኩሽ አንቺ ከላይ ተጂሽ ሰላም ነው። ኤሎ ለኔ ወንድም መቼም ቢሆን የተሰበረ ስልክ ያዘችን ሴት እንዳታፈቅር መቼም ቢሆን ማለት ነው። እንዴ አንተ ምን ሆነ ነው የስልኳን ስክሪን የሰበረች ያንተ ልብ ላለመስበሯ ምንድነው ዋስትና? አው እንዴ አድርግ ለቃብልን ትልልቅ ጡትና ትልልቅ ዳሌ ያላችሁ ሴቶች እባካችሁ ፎቶና ቪዲዮ አትልቀቁ። እኛ ጣውላዎቹ ፍቅረኛ ልበረክት ይያለን ነው። ያራን ተሳሰፍ እንተዛዘን እንጂ 40 ቢሸፍድልሽ እኮ 40 ነው ማታገቢ ማንድነው ምታገቢው መቼስ? አይ እኛ ቆመን ብንቀር ምንድነው ምትጠቀሚውሳ? እዛ ባካልም ተሯሩጮቹ ይበቃል የሚዲያዎቹ ወንዶች ደሞ አታሯሩጭብን። እጆት ከደከመውት የማህል ጣቶትንም ቀይሩት። No. አለ ካምፍሌት ፊሽግ አይ እኔ ብዙ ቋንቋ ስለምመቸው ማለት ነው። ወተላህለት ልልብት ልዮ ኩሉ ልበል አይ ሁሉ ነገር ደስ ይላል ግን ስናገር ጥሩ ነው። ፍልፍል ልቅ አንድ ፍስል ጉንዱጋን ደብሬን ቻምፒዮንሺፕ አህ
በጣም ጥሩ ነገር ነው ያልኩ ነገር ይገበኛል ኦላ አልባባባ አላቲዮን አላቲዮን ወተላይቱ እሺ በጣም ወዳለው እስከዛ እሺ አመሰግናለሁ እሺ አመሰግናለሁ ሸባት ምሳሌ ሰው ሁለቴ ነው የሚፈጠረው በእኛ ሃይማኖት እዚህ ጋር ነግራቸዋለሁ ሁለቴ ነው የሚፈጠረው እኔ አሁን ከህንድ ድንቅ በመጀመሪያው ውልደቴ ህንድ ተፈጥሬያለሁ በመጀመሪያው ውልደቴ ህንድ ተፈጥሬያለሁ የልጆች እናት ሆኜ ሴት ሆኜ ተፈጥሬያለሁ ሁለት ሁለቴ ነው ሁለት ሁለቴ ነው አሁን ታጥበል ይተከታከሱ